መልክህን ለማርቀቅ ውበትክን ጠንቃቂ ባይገኝልህም በደካማ ፍጥረት ታይቶ ለመወደድ ደም ግባት የለህም። በዝምታህ መስበክ በቁስሎችህ ማከም መለየት ከዙፋን ውርደት ለመሸከም የተናቁ ናቁህ ጽኑ ግርፋትህ አጥንት አሰብሮ ደም እያስተለለህ ገራፊዎችህ ፊት አለመታገልህ በዳ ያስመሰለ እናትህ አባብላ ባትታገልልህ መስቀል ልትሸከም የሉቃስን ጥበብ ባትማጸንልህ ቁስልህ እንዲታከም ሙሽራዋን ልትስም ባጃቢዎች ሽሚያ ባያደርሳት ትግሉ ምሬት ያረገዘ ከናቴም ልጆች በላይ አንተ ውድ ነህ ለኔ ወዳጅና ዘመዴ ጌታዬ ክፉ ቀኔ ምን አለኝና ልስጥህ የሚነገር ሚወራ እኔስ ተሸንፌአለሁ በእንባ ስምህን ልጥራ። ጌታዬ ሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ የኔን መገረፍ እሱ ተገርፎ ክብር አለበሰኝ እሱ ተገፎ ክብር አለበሰኝ እሱ ተገፎ። ጌታዬ ሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ የኔን መገረፍ እርሱ ተገርፎ ክብር አለበሰኝ እርሱ ተገፎ ክብር አለበሰኝ እርሱ ተገፎ በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ ሕይወቴን ፈቅዶ ሰማይን የዘረጋ አምላክ በእንጨት መስቀል ላይ ሰቀሉት ቀይ ግምጃ ለበሱት ከአመፀኞች ጋር ተቆጠረ የሚለው ትንቢት ተፈጸመ። እጆቹና እግሮቹን በሚስማር ከመስቀሉ ጋር ቸነከሯቸው። በችንካር የተበሱት እጆቹና እግሮቹ ደም አዘነቡ። ምሕረት ያደረጉ አዳምን የፈጠሩ እጆች ተቸነከሩ።